ሰላም ሰላም ለእናንተ ይሁን። ሰላማችሁ ባላችሁበት በጥፍ ይብዛ። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ኢትዮጵያን ይባርካት። እግዚአብሔር ሀገራችንን ይባርክላለሁኝ። እና ጓደኞች፣ ዛሬ እቺን ቪዲዮ ቢደርስልኝ በጣም ደስ ይለኛል። ለጂጂ ማለት ነው። በጣም ነው ደስ የሚለኝ ቢሆንልኝ ማለት ነው። እና ልናገር የመጣሁት ነገር ማለት ነው ጂጂ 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 ልሻለሁኝ። እንደ በፈጠረሽ በመድኃኒዓለም እንደው በመድኃኒዓለም ማለት ነው እንደው መድኃኒዓለም የምታውቂው እኮ መቼስ ታውቂዋለሽ ብዬ አስባለሁኝ። እና ከእንደዚህ አይነት ነገር ውጪ በጣም ነው የሚያስጠላው። ይሄ የተራ መንገደኛ አለሌ ሴት ማለት ነው። ልክ መንገድ ዳር የተወለደ ነው የሚሆን፣ ወይም መጥፎ ስም አለው እዛ መርካቶ ማለት ነው። ልክ ወንዶች ምናምን ነገር ሲያልፉ ግራዋ ይደፋሉ፣ እዛ ሰባተኛ አካባቢ ያሉ እንትኖች ማለት ነው። እና በጣም ይሳደባሉ። ወንድና ሴት ተያይዞ ራሱ ሴት በዛ መንገድ ላይ ማለፍ አይቻልም። ሴቷም ቁርጧን አውቃ ነው በዛ መንገድ የምታልፈው። ወንድ ይዞ ማየት አይቻልም፣ ሴትም ደግሞ እንደዛ ሆናት። እና በጣም ቆሻሻ ሰፈር ነው፣ መንገድ ነው። እና የመንገድ ዳር ዝም ብሎ ይሳደባሉ። እና የመንገድ ላይ ይሄ አልባሌ ወይም ደግሞ ሴተኛ አዳሪ አይነት ነገር ወሬ ማለት ነው፣ መልካም ነገር አይደለም። እና ስድብ ጥሩ አይደለም። ባትሳደቢ በጣም ደስ ይላል። እውነት ጂጂ፣ እኔ ማታ እያዳመጥኩሽ ነበረ ማለት ነው። እና ንግግርሽ በጣም ነው የሚያናድደውን፣ ጥሩም አይደለም። እኔ ትናንትና ሰብሊም ተናግሬያታለሁ። ሰብሊም የተናገርኳት አንደኛ በጌታ ስለሆነች ክርስትናም ደግሞ አንድ አይነት እምነት ተከታታዮች ስለሆነ በዛ በጣም ተሰምቶኝ ተናግሬያታለሁ። አንቺንም ግን እናገርሻለሁ ጂጂ፣ በእውነት በቃሽ፣ በእውነት ከዚህ ነገር ላይ ውጪ። እናንተ ሁለታችሁ ትልልቅ ሴቶች ናችሁ፣ ወልዳችሁ ከብዳችሁ። እሷም የልጅ ልጅ አይታለች፣ አንቺም የልጅ ልጅ አይተሻል። ይሄ ተራ መንገደኛ መንደር የሆነ በቃ አልባልተኛ ስራ የሌላ ስራ ፈት ሴት ማለት ነው። የዛ አይነት ነገር ነው እየተካሄደ ያለው። እና እስከምን ድረስ ነው እንደዚህ የምትሄዱት? እሷም እዛ ትመልስ ይሻለች፣ አንቺም እዚህ ትመላለሳላችሁ። እና ፈጣሪ ይመስገን ሁለታችሁ የተመቻቻችሁ ኑሮ ነው የምትኖሩት። ስለምኑ ነው የምትጣሉት? እኔ የገረመኝ ነገር አንደኛ ነገር ይሄ ነው። ሁለተኛ ነገር ደግሞ ሰብሊን በጣም ቆንጅዬ ልጅ ናት፣ የምትወደድ ልጅ ናት፣ ቆንጆ ልጅ ናት። አንቺም ቆንጆ ልጅ ነች። ሁለታችሁም ጽድት ያላችሁ ኢትዮጵያዊ ናችሁ። ማንም በስማችሁ ቢጠራችሁ ኢትዮጵያዊ ናችሁ። ስለዚህ ከዛ ውጪ ነገር ለምን እርስ በርሳችሁ እንደዚህ ትበላላላችሁ? እና መልካም ነው ይሄ መበላላት ማለት ነው። ልክ እንደ ውሻ ማለት ነው፣ መነካከስ ነው። እሷ ከዛ ተኩሳለች፣ አንቺ ከዚህ ተኩሻለች። እና በጣም ያስጠላል። እና ለትውልድ ምንድን ነው የምታስተላልፉት ብዬ እላለሁኝ። ያንቺን መልእክት ደስ አይልም፣ የእሷንም መልእክት የሆነ ቅስም የሚሰባብር መልእክት ነው እያስተላለፍሽ ያለሽው። እሷም ከዛ የምታስተላልፈው ነገር በጣም ደስ አይልም። እሷን ተናግሪያታለሁ፣ ደግሜ አልናገራትም ማለት ነው። እና እንደኔ ሁሉም ደግሞ ዩቱበሮች ደግሞ የሚያስታርቅ የለም እነሱ በመካከል እንደ በኩል ዳኝነት ገብቶ ማለት ነው። ስለዚህ ቅን ልብ ኖሮን ማለት ነው በቅንነት ብንፈርድ እኩል ለሁለቱም እኩል ብናደርግ በጣም ደስ ይላል። ሁለቱም ቢስማሙ ሁለቱም አንድ ቢሆኑ በጣም ደስ ይላል። ቲጂ ይቅርታ ብታደርጊ በጣም ደስ ይለኛል። ካደረገችሽ፣ ከበደለችሽ፣ ካጠፋችሽ ይቅርታ ጠይቂያት። በቃ አለቀ። ይቅርታ ጠይቃችሁ በሰላም ብትቀጥሉ በጣም ደስ ይላል። እና ይሄ ልብ ቢኖርሽ ማለት ነው። አውቃለሁ እልህኛ ነሽ ቲጂ፣ በጣም እልህኛ። እኔም አንቅሽም በሰብል በልጅሽ የተነሳ ነው ሳምሪ የተነሳ ነው። በሳምሪ የሚያወቅኩሽ አንድ ቀን ከጠዋት ማለዳ ብድግ ብዬ ስም ኢቱ ስከፍ ልጅሽ አንቺ መጥፎ ቃል ትናገርሻለሽ የዛን የተጣላችሁ ጊዜ ማለት ነው። ከዛ በኋላ ቪዲዮ ሰራውባችሁ፣ ስራ እየሰራውኝ ነው። እንደውም ቪዲዮ ሰራባችሁ በጣም ብዙ ተሰው ተናገረኝ። አንቺ የጂጂ ደጋፊ ነሽ፣ አንቺ እንዲነሽ እንዲነሽ እንደዚህ ብዙ ነገር ማለት ነው። እኔ ግን የአንቺን ደጋፊ ሆኜ አይደለም። በእርግጥ የምታዘጋጁን አንዳንድ ነገሮችን እንትንሽን እወደዋለሁ ማለት ያለሽን ጥንካሬሽ ደስ ይለኛል። በተለይ ያ ሁሉ ቻሌንጅ በአንቺ ላይ ሲያልፍ ያሳለፍሽው ጥንካሬሽን ደስ ይለኛል። ከሰብሊም ደግሞ የምወድላት ነገርም ደግሞ ከሰብሊም ደግሞ አለኝ። ስለዚህ አንቺም እሷም ለእኔ ሁለታችሁም እኩል ናችሁ፣ በእውነት ለመናገር ማለት ነው። እና በእግዚአብሔር ፊት እኔ አላደላ፣ ሁለታችሁም ለእኔ ንጹሐን ኢትዮጵያውያን ናችሁ፣ ንጹሐን ደግሞ አበሾች ናችሁ፣ ንጹሐን ቆንጆች ናችሁ። አንቺም ቆንጆ ነሽ፣ እሷም ቆንጆ። ምክንያቱም መጽሐፍ ቅዱስ ሲናገር ሰውን እግዚአብሔር አምላክ በአምሳሉ ፈጠረ ነው። ባሪያ ሆነ፣ አፍንጫው ትልቅ ሆነ፣ ከንፈሩ ትልቅ ሆነ፣ ዳሌ ኑሮው ሽንጦ ነው። በቃ ሁሉ የእግዚአብሔር ፍጥረት ነው። ራሳችንን መቀበል ብቻ ነው ማለት ነው፣ ተቀብለን ነው። እና
በጣም ነው የሚደብረው። እሷም ጽድት ያለች ቁንጅት ያለች ቆንጅዬ ናት፣ አንቺም ጽድት ያለች ቁንጅ ናት። የምትኖረው ለራሷ ነው፣ አንቺ የምትኖሪው ለራስሽ ነው። ስለዚህ ብትቻቻሉ በጣም ደስ ይላል። ከዚህ በኋላ መልስ ባትመላለሱ በጣም ደስ ይላል። ጂጂ እውነት ቅስም የሚሰብር ነገር ነው እየተናገርሽ ያለሽው። ልብ ያማል። እግዚአብሔርን ጂጂ እውነት ለመናገር ማለት ነው። እና ይሄ ደግሞ ብርታትነት አይደለም፣ ይሄ ደግሞ ጀግንነት ጀብዱነት ደግሞ አይደለም። የወረደ ቃላትን እያወጡ እየሰካኩ መጣጣል መወራወር እግዚአብሔር ምስክሬ ነው መልካም አለ በእግዚአብሔር መንገድ መልካም አይደለም። በሰው ፊት ዘውንድም ደግሞ ይሄ ክብር የሚያሰጥ ነገር አለ፣ ወራድነት ነው። እና ባትወራረዱ በጣም ደስ ይለኛል። በእግዚአብሔር ለምንሻለሁ፣ እንደ በመድኃኒዓለም ለምንሻለሁ፣ እንደ በፈጣሪ በቃ በእውነት ይቅርታ ተጠያየቁ። በእውነት በቃ ሰብል ይቅርታ ጠይቅሻለሁ፣ ይቅርታ አድርጊልኝ በያት። በቃ አለቀ። ይቅርታ ላጠፋው ጥፋት ካጠፋው ከመሰለሽ ይቅርታ በያት፣ ነገሮችን ትተሽ ማለት ነው። ከዛ በኋላ በሰላም ኑሩ ብዬ አስባለሁ። ምክንያቱም መጽሐፍ ሲናገር የበደሎቻችሁን ይቅር በሉ ነው። የከበደለችሽ ይቅርታ በያት፣ ካልበደለችሽም ይቅርታ በያት። ምንም ከአንቺ የሚመጣና የሚጨምር ነገር የለም፣ ምንም ነገር ማለት ነው። ሁላችንም አፈር ነን። ለየትኛው ዘመን ነው የምንበላላው? እና ለየትኛው ጊዜ ነው? እድሜ አጭር ናትና ለዚች አጭር እድሜያችን ክፋትን ባናደርግ በጣም ደስ ይላል። መጥፎ ቃላቶችን ባንመላለስ በጣም ደስ ይላል። መጽሐፍ ሲናገር መቼስ መጽሐፍ ቅዱስን ታውቂያለሽ ብዬ አስባለሁ። ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ ይላል። ቢቻላችሁ በቃ ቢቻል ከሰው ሁሉ ጋር ብንኖር በሰላም በጣም ደስ ይላል። እንኳን እሷ እዛ ያለችው አሜሪካ፣ አንቺ ጀርመን ነው ያለችው አይደለም። ስለዚህ እንኳን ተራርቃችሁ ለምትኖሩት አይደለም፣ አጠገብ ለአጠገብ እንኳን ሲሆን ሰው በእርግጥ ጉልቻና ጉላቻ ይጋጫል ይባላል። ተጋጫችሁ በይቅርታ ተላለፉ። አንድ ለአንዳችሁ የመረታታት ነገር ቢኖር በጣም ድረስ ይላል። ይህንን ነው ምልሽ። በጣም አመሰግናለሁ። እችን ቪዲዮ ለጂጂ አድርሱልኝ ይላለሁ። ጂጂ በጌታ ከዚህ ነገር ውጭ በጌታ ይሁንብሽ። እኔ መቼስ ጌታን ነው የማውቀው። በጌታ እንደ በምታምኙ በፈጣሪ ይሁንብሽ። በእግዚአብሔር ተመልሰሽ እንደዚህ አይነት ነገር ውስጥ አትግቢ። እና በቃ እውነት በቃ ጥንካሬሽን ያ ሁሉ በልጅሽ በኩል የመጣውን መከራ ማሳለፍሽ ጀግንነትሽ፣ እንደገና ደግሞ መልሰሽ ይቅርታ በይቅርታ ልጅሽን እንደተቀበልሻት ምናምን ያ ደስ የሚል ነገር ካራክተር አለሽ። ግን ያ ሁሉ ካራክተርሽን አሁን ያጠፋብሻል። መልካም ነገር አይደለም። አሁን ያለሽበት አዘቅት ነው። ገብቶሻል? በጣም የወረደ ቃል ነው እየተናገርሽ ያለሽ። ጂጂ ተመለሽ ይልሻለሁ። በክርስቶስ ፍቅር እጠይቅሻለሁ። ደግሞ ምሽት እንዳትሰድብኝ በጌታ የምሰደብ ልጅ አይደለሁኝም። እንዳትሰድብኝ እሺ። የኔ ውድ አንቺንም እወድሻለሁ፣ ሰብለንም ውድድ አደርጋታለሁ። ሁለታችሁ በምወዳችሁ ሁለታችሁም ለእኔ እኩል ናችሁ። ለምን ሁለታችሁም አንድ አበሻ ናችሁ፣ ኢትዮጵያዊ ናችሁ። እና እየተሰማኝን ስሜት ነው። ለአንቺ አግዤ ለእሷ ሰብሊን የማጥላላበት ምክንያት የለኝም። ሰብሊን ለሰብሊ አግዤ አንቺን ደግሞ የምገፈትርበት የምጥልበት ምንም አይነት የለኝም። እኩል ሚዛናዊ ነገር ላይ መቆም እወዳለሁኝ። እኩል ነገር ላይ ማለት ነው። እና አንድ ተጎድቶ አንዱ እንዲጎዳ አልፈልግም። ግን ምንም የሚያጎዳዳችሁ ነገር ደግሞ የለም። ስለዚህ ይቅርታ መጠያየቅ ጥሩ ነው። መጠላላት፣ መከፋፋት ከዲያብሎስ ነው። ዲያብሎስ ጸብን ነው የሚጭረው። ጸብን፣ ጥላቻ ከዲያብሎስ ነው መጽሐፍ ሲናገር። ስለዚህ ጸብን የሚዘራ ዲያብሎስ ነው። እንደገና ደግሞ ትንሽ እሳት አገርን ሁሉ ያጠፋል ይላል። ስለዚህ የምታቀጣጥሉት ነገር በጣም ቆሻሻ ነገር ነው። አንቺ ታቀጣጥያለሽ፣ እሷም ትለኩሳለች። እሷ ትለኩሳለች፣ አንቺ ታቀጣጥያለሽ። ከስር ደግሞ እንዳለ ዩቱቦች ደግሞ ያቀጣጥሉታል ነገሮችን ማለት ነው። ስለዚህ ይሄ ነገር መሆን የለበትም። በመካከላችሁ ገብቶ ተዉ የሚል አንድም አልሰማውኝም። እና እግዚአብሔር አምላክ ይባርካችሁ። አንዳንድ ኮመንተሮች ይናገራሉ፣ ይህችን ቃላቶች ይናገራሉ። እና በቃ እውነት በጣም ነው የሚደብረው። በጣም ማለት ነው በጣም ያስጠላል። ይህን ነው ልመክርሽም አልችልም። ግን እንደው ባለችኝ ነገሬ ማለት ነው ይህች ነገር ብትሰሚኝ ደስ ይላል። ሰው ከነ ክብሩ ሲኖር በጣም ደስ ይላል። እና ጂጂ አትውረጂ። በቃ ከዚህ በላይ የምታመጪውን ቃላቶች እኔ ያሉ አይመስለኝም። ቃላትም ትናንትና ማታ የጨረሻቸው ነው የሚመስለኝ ወርውረሽ ማለት ነው። ደግሞ ግማሹን ቪዲዮሽን ነው የሰማሁትኝ፣ ግማሹን አልሰማሁትኝም። ጊዜም የለኝም። ይደብራል መስማትም ማለት ነው። አጠቃሉ መስማት ይደብራል። ፈን የሚያደርግ ነገሮች ምናምን ሲሆኑ ደስ ይላሉ እንጂ እና በቃ ውጭ ልሻለው። ጌታ ይርዳሽ። ጌታ ኢየሱስ ዘመንሽን ይባርከው። እግዚአብሔር አምላክ ከአንቺ ጋርም ይሁን። እግዚአብሔር አምላክ ከሰብልዬ ጋርም ይሁን። ከሁላችን ጋር እግዚአብሔር አምላክ ይሁን። ተባረኩልኝ። እወዳችኋለሁ በኢየሱስ ፍቅር ማለት ነው። ኢየሱስ ፍቅር ነው፣ እውነት ክርስቶስ ፍቅር ነው። እና ፍቅር ወደሆነው አምላክ
ወደ አንድነት እግዚአብሔር ያምጣን ነው ማለት ከመለያየት ከመራራቅ ከክፉ ጥላቻ ከዘረኝነት ከክፋት እግዚአብሔር ያድነን ነው ማለት እና መሃል ሆኖ ግን መፍረድ መሃል ሜዳ የሆነ ምልጅ ምልጅ አለና መሃል ሜዳ ላይ ምን ሆን ጥሩ ነው መፍረድ በትክክለኛ ላይ አቋመውን ማለት ነው። እኔ አባቴ ፍርድ ቤት ለደታ ፍርድ ቤት ዳኛ ነበርና አቋል ትንሽ ትንሽ መንገዶችን አቅ ነበር በሱ መንገድ ባልከተልም እንኳን ብከተል እዚህ አልገኝም እርግጠኛ ነኝና ግን መንገዱን ትንሽ ትንሽ አቃለሁ ጎበዝ ነበር አባቴ እና መሃል ሆኖ ይፈርዳል መሃል ላይ ሆኖ መፍረድ ከእግዚአብሔር ሲሰጥ ነውና ለዚህም ሳታደይ ለዚህም ሳታደይ ማለት ነው እና ይቅርታ ደግሞ ሁሉንም ከቨር ያድርግ ይከድናል ይረግጣል ረገጣ ያደርጋል አንዳንዴ እኮ የተበደልን ራሱ ማለት ነው እኔ የተበደልኩኝ ይቅርታ ጠይቃለሁ ለምን ነገር ልቤ ውስጥ ላለማሳደር እንዳያመኝ ብዬ ማለት ነው ሰዎች ነክተውኝ ጎርተውኝ ያውቁኝ ተዋቸዋለሁኝ ያማል አይደል ግን እንደዛ ነው እና እንደዛ ነው ስለዚህ ቢያምም እንኳን ይቅርታ መጠየቅ መልካም ነገር ነው ሰብሊም ደግሞ ቢያምሽም እንኳን ይቅርታ መጠየቅ መልካም ነው ይቅር መባባል ይቅርታ መቀበል ማለት ነው ውይድ እንዴት ደስ ይላል እና ይህንን ቀን እመኝላችኋለሁ ሁለታችሁም አንድ ሆናችሁ ደግሞ እምናይበት ዘመን ይምጣልን ደስ ምን የሚለን ዘመን ደግሞ ይምጣል ስትታረቁ ፍቅር ስትሆኑ ደስ ይላልና ማለት ነው እና እምትጓደዱበትን ዘመን እናፍቃለሁ የኔ ውዶች የኔ ምርጦች የኔ ጸጋዎች ናችሁ ምክንያቱም ልታችሁም ኢትዮጵያዎች ናችሁ እና የኔ አበቦች ናችሁ የኔ ፍሬዎች ናችሁ እነት የኢትዮጵያ ፍሬዎች ናችሁ ማንም ሊገፋውና ሊጥለው አይገባ ማንም እንክርዳድ የለም ሁሉም አንድ ነውና እወዳቸዋለሁ በፍቅር ልብ ነው ጠይቃቸው ምላችሁም ደግሞ ይሄን ማለት ነው ተባረኩልኝ እቺ ነገር በጌታ አድርሱልኝ እሺ ለጂጂ ኪያ ማለት ነው አልሰጥብሽም ጂጂ አልሰጥብሽም መሳደብም አልወድምም ስድብም ከኔ ማይወጣምም ማለት ነው ግን የተናገርኩሽ ነገር የሚያስቀይምሽም ከሆነ ለምን ማድረግ አልችልም እውነታው ይህ ስለሆነ ማለት ነው ተመለሽ ከወረደ ቃላቶች ራስሽን አውጭ በጣም የወረደ ቃላቶችን ይጠቀምሽ ስለሆነ ማለት ነው ውድቅ ነው ማድረግሽ ሰላም ሁኚ አመሰግናለሁ ተባረኩልኝ